ቻናል አችን አዲስ ሆናችሁ ሰብስክራይብ ማድረግ ቤተሰቡን እንዲሁም ላይክ ኮሜንት በመስጠት ቤተሰብ ይሁኑን። ዛሬ ማሳያችሁ ቪዲዮ እንዴት ለዩቲዩብ ዩን ታምብሌል መስራት እንችላለን የሚለውን ነው። ስለዚህ ክሮማችንን ወይ ዩኒ ብራውዘር ከፍተን ስች ጋር freepic.com ብለን እንጽፍና ኢንተር እንደዋለን። ዌብሳይቱ እንደዚህ ነው የሚመስለው ኢንተርፌሱ። ፍሪ ፒክ እንደዚህ ሲመጣላችሁ ትክክለኛ ዌብሳይት እንደላችሁ ታቃላችሁ ማለት ነው። ማለት ይመስላል ዌብሳይቱ እንደምታዩት እንግዲህ ስለዩ እንትኖች ምን አወርድበት ይሆናል ሞካፖችን ለፎቶሾፕ ነው። ስለዚህ አሁን YouTube ብለን እዚህ ጋር እንጽፍና YouTube thumbnail ብለን እንጽፍና ለYouTube thumbnail የሚሆን ሰርች እናደርጋለን ማለት ነው። መታለች አንዱን እቺኛው መንካት እንችላለን። ከዛ ያው እንደምታዩት እዚህ ጋር ያመጣል። ስለዚህ እዚህ ጋር ግንኛ ምንድን ነው የምንመርጠው PSD የሚላል PSD የሚለውን እና ደግሞ free የሆነ ስለሆነ እንፈልገውኛ free የሚለውን እንነካለን። free የሆኑት ሊስት አውት እንዲያደርግልን ማለት ነው። ስለዚህ ያው የተለያየ እንደምታዩት እንግዲህ የተለያየ አይነት ሞካፖችን ያሳየናል ማለት ነው። እኛ ለጊዜው ለኛውን ብንመርጥ ለምሳሌ እቺኛውን ብንመርጥ ወደት ይሻለ ነው ማለት ነው። ስለዚህ እዚህኛው ላይ የተለያየ ሞካፖች ማግኘት ይችላል። እኔ ካፖች ላይም የተለያዩ ነገሮች ላይ እሱንም ሰርቼ አሳያቸዋለሁኝ በቀጣይ ቪዲዮ። ዋናው ከዚህኛው ጋር እንዴት ነው ሞካፕ የምንጠቀመው የሚለውን ይሄኛው ቪዲዮ ላይ ላሳያችሁ እና ማለት ነው በዛው። ስለዚህ እዚች ጋር ዳውንሎድ የምትለዋን ነክተን ፍሪ ዳውንሎድ የምትለዋን ክሊክ ስናደርጋት ዳውንሎዲንግ ይለናል። ከዛ በኋላ እንደምታዩት ታች ጋር ዳውንሎድ ማድረግ ጀምረዋል ማለት ነው። የሚውዚክ ባነር ምናምን የሚለው ማለት ነው። እንደ ባነር ነው ግን እንደ ታምብኔል ነው የሚያገለግለን ማለት ነው። ለዩቲዩባችን እንደምታዩት የተለያዩ አይነት በስፖርትም አለ በተለያየ እናንተ ሰርች የምታደርጉበት እናንተ ኮንቴንት ደግሞ ዩቲዩብ ታምብኔል ካላችሁ ጋር ኮንቴንታችሁ የምታስገቡት በእናንተ ኮንቴንት ይመጣል ማለት ነው። ስለዚህ እንደ ሰርች ስታደርጉ በምትፈልጉት አይነት ሰርች በማድረግ ልታገኙ ትችላላችሁ። እንደምታዩት የተለያዩ አይነቶች ነው ያሉት። ሌላ ደግሞ ከለር የሚለው ጋር በምንሄድበት ጊዜ ምን አይነት ከለር ነው የሚለውን ደግሞ መምረጥ እንችላለን። እዚህ ጋር ምን አይነት ከለር ያለውን ቲም ያመጣልን ሰርች ስናደርግ። ስለዚህ እዚህኛው ላይ አሁን ክሊክ እናደርግ ግሬ ብንለው ሞር ግሬ ተቻላቸውን ታምብኔሎች ነው የሚያመጣልን ማለት ነው። እንደምትመለከቱት ቲንዘ ኢንተርኔት ትንሽ ሎ ስለሆነ ነው ቶሎ ሎ የሚያደርገው። 2000 years later ከዛ ቨርቲካል ነው ሆሪዞንታል ነው የፈለጋችሁት አሁን ሆሪዞንታል ሞክርኛ ኦሪንቴሽን መምረጥ እንችላለን ማለት ነው። እንደምታዩት እዚህ የተለያየ በፈለግነው አይነት አማራጭ የተለያየ ታይፕ ኦሪንቴሽኑንም ከለሩንም በምንፈልገው አድርገን ማምጣት እንችላለን ማለት ነው። ፋይላችን ዳውንሎድ አድርጋ ስለጨረሰችው እንደምትመለከቱት ክሊክ እናደርግና ሾይን ፎልደር የሚለውን ክሊክ እናደርጋለን። ከዛ መቀጠል ደብል ክሊክ እናደርጋለን ዳውንሎዶች ላይ። ከዛ በኋላ ኤክስ ብለዋለን እንዲህ ሲመጣ እንሄድና እዚኛው ላይ ደብል ክሊክ በማድረግ እንከፍተዋለን ማለት ነው። ያኔ ፎቶሾፓችን ላይ መክፈት ይጀምራል። ስለዚህ ይህንን ለመስራት ፎቶሾፕ አፕሊኬሽን ያስፈልገናል ማለት ነው። ፎቶሾፕ እየከፈተ ነው እንጠብቃለን። እዚህ ፎቶሾፕ ከፍቷል እንደምታዩት እንግዲህ ይሄን ይመስላል ማለት ነው። ታምብኔል ፎቶሾፕ ላይ ሲመጣ እቺኛውን ካንስል በማለት እንዘጋትና ሙቭ ቱል እንደካለን። ከዛ በመቀጠል ያው እንደምታዩት እዚህ ጋር ነው ሪፕሌስ ምናደርገው የኔ ራሴን ሎጎዬን። ስለዚህ ኢሜጅ የምትለው አስር እንሄድና ኢሜጅ የምትለው የኔን ፎቶ የታምብኔል የሚሆነኝ ማለት ነው። እቺኛውን ደብል ክሊክ እናደርጋታለን። እሷን ደብል ክሊክ በምናደርግ ጊዜ እዚህኛው ኢሜጅ ላይ ይወስደናል። ስማርት ኦብጀክት ይባላል ይሄ ስማርት ኦብጀክት ይወስደናል ማለት ነው። ስለዚህ አሁን የኔ ኢሜጅ የራሴን ድራፕ ድሮፕ አደርገዋለሁ ፎቶሾፕ ላይ ማለት ነው። አሁን ይሄኛው እኔ ስሪድ የሰራሁት ነው በሉሚየን በሬጊስ በመታገዝ በሉሚየን የሰራሁት ስሪድ ነው።
ሬቪት መስራት እንደምፈልጉ ከቢጊነር ጀምሮ የሰራሁት ቪዲዮ አለ። እሱን ሄዳችሁ መመልከት ትችላላችሁ። ሲኒዮ ላይም ፋይል ላይ እንገባና ደግሞ ፊልተር ላይ እንገባና ካሜራ ሮ ፊልተርን በመንካት እንጀሌስ መጣ ትንሽ ኤዲት እናርገው። ኤክስፖዠሩ ትንሽ ቢነካ ምንም ብዙ መንካት አያስፈልገውም። ስለዚህ ክላሪቲን ትንሽ እንጨምራለን። ቴክስቸር ትንሽ እንሰጣዋለን። ከዛ በኋላ ሳቹሬሽኑን ትንሽ ዳውን ብናረገው ፎቶ ዲሰንት ነገር ይሆንልናል ማለት ነው። ያን ያህል ከለፉ ለምንም ኦኬ ስንለው አሁን እንደምትመለከቱት የተሻለ ትንሽ ፕሮፌሽናል የሆነ ኢሜጅ ሉክ ሰጥቶታል። ስለዚህ ፋይል ላይ እንሄድና ሴቭ እንለዋለን። ስማርት ኦብጀክት ምን ጊዜም ሴቭ ስንለው አብዛኛው ዋን ኦፍ ፎቶሾፓችን ላይ አፕላይ አድርገዋል። ይሄኛው ኤኒ ሞካፖች እንደዚህ ነው የሚሰሩት። ስለዚህ እንደምታዩት ተጣሞብኛል። ስለዚህ መለስና ይሄኛውን ኢሜጅን እንደምንም ለማስተካከል ወደ ጥግ አረጋታና እንደ ሞካፕ አይነት ነው ይሄኛው። እንግዲህ ኮንትሮል ኤስ ነካለሁ። እዛ እንደምታዩት እዚህ ያለው አሁን ትንሽ የሆነ ነገር ይጎለዋል። ስለዚህ መለሳለሁ። ትንሽ ከፍ ወደ ላይ አካባቢ ኦኬ። ኮንትሮል ወደዛች ኮንትሮል ቲ በማድረግ እንደዚህ ሪሳይዝ ለማድረግ ይመቻል። ኮንትሮል ኤስ ልና አሁን ደግሞ መለሳለሁ። ሞካፕ ላይ ስቲል ኦኬ። ወደ ላይ ወጣች ግን ከታች ተረፈብኝ። ስለዚህ መለስ ከታች የተረፈው አያስፈልግም አለ ያደረገው። ሙሉ መዝጋት አለብኝ እስከታች ድረስ። ስለዚህ መዝጋት አለብኝ። ኮንትሮል ቲ በመንካት ችን ይዞ ድራግ አድርጎ እዚች ጋር ማምጣት ማለት ነው። ትንሽ ወደ ግራ ነገር ኮንትሮል ስለዋለኝ መለሳለሁ። እዚኛው ላይ አላስተካክለውም። ለምንድን ነው ያስተካክለው? አንዳንዴ እንደዚህ አይነት ፕሮብሌም ያመጣል። ብዙ ጊዜ ሴቭ እና ሴቭ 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 ስለው ብዙ ጊዜ እንደዚህ ያደርጋል። ስለዚህ ዘግቼ ድጋሚ ስማርት ኦብጀክቷን እነካ እና መለሳለሁኝ። ኮንትሮል ቲ ድጋሚ ዶን ሾ ሚል በር ወይ ኦኬ። ኮንትሮል ቲ ከዛችን ድሮግ ድራግ እዚች ጋር ትንሽ ሙቭ ወደዚህ ክሊክ አደርጋለሁ። ሴቭ ላለሁኝ ኮንትሮል ኤስ ዛ እመለሳለሁ። ኮንትሮል ኤስ ስመለስ ይኸው እንደምታዩት ትንሽ ወረድ ብሎልኛል። አሁን ትንሽ ማስተካከል ነው የቀረኝ። ትንሽ ብቻ አሁን ሙቭ ነገር ባረጋት እንደዚህ ስ ኮንትሮል ኤስ እመለሳለሁኝ። እንደምታዩት የተሻለ መቶልኛል ማለት ነው። ኦኬ ስለዚህ አሁን ደግሞ እነዚህን ቴክስቶች ምናምን ነገር እኔ በምፈልጋቸው ታይፕ ቀያይራለሁ ማለት ነው። ኢሜጅ የምትለው አንዝጋት እና ቴክስት የሚለውን ስናጠፋ ስነበረ ወይም እንደምናየሆኑ ታችን ወርድ ያለን ቴክስቶች ውስጥ ስለዚህ ለምሳሌ ሚውዚክ የሚለው እኔ ባስ እንዲሆነ የምፈልገው እዚች ያለችዋን ቴክስት። ስለዚህ ሚውዚክ የሚለው ላይ እንሄዳለን። ኦኬ ደብል ክሊክ እናደርጋለን። እዛችኛዋን ባስ ብለን እንጽፋለን ማለት ነው። ዩኤስ ከዛ በኋላ ትንሽ ቦልድ ቢሆንልኝ ሬጉላር የምትለውን እዚህ ጋር ቦልድ አረጋታለሁ ማለት ነው። እዛ መቀጠል ሙቭ ቱ ድንካና ከላይ ያለችው አንችኛን ደግሞ ሲያርገን ሉሚያን ብዬ ቀይራት አሪፍ ትመጣለች። ይችኛ ሉሚያ ላይ ስለሰራሁት ማለት ነው። የኛውን አኒሜሽን ቅድም እንዳልኳቸው እዛ በኋላ ደግሞ ባስ የሚለውን ደግሞ አኒሜሽን ብንለው የኛውን አሁን ይችኛዋለ አኒሜሽን ብንለው ጥሩ ይመጣል ማለት ነው። ቼክ ስፔሊንግ ማለት እንችላለን። እንደዚህ ስፔሊንጉ ትክክል ነው ብሎኛል። ክሮስ ቼክ ማድረግ ስላለብኝ ነው። ስለዚህ አኒሜሽን የምትለዋን ፎንት እንቀይር እስቲ። የተሻለ ለማግኘት ነው። ኖ ኖ ስቲች ነው ጥቅም ስላለች ቦልድ ነች በደንብ። ትንሽ ወደ ታች ድሮፕ ጥሩ ይመስላል። እንደልተው ምንም አይሰራልኝ። ሞላይን ሹ ያስፈልገኝ አይመስለኝም። ለበኋላ በዛ ላድርገው እና ችን እዚህ ጋር ላድርጋት። እነዚህ ብዙ አይጠቅሙኝም። ያው ብደልታቸው ይሻላል። ጥቃቅን ጽሁፎች ምናቸው ምናምን ታምብኔል ላይ ብዙ አይታዩልኝም። ስለዚህ
አያስፈልገኝም። እነዚህን ሀይድ ማድረግ ወይ መደለት ነው ያለብኝ። ሶሻል ሚዲያዎች ምናምን ናቸው ቢኖሩ ጥሩ ነው፣ ግን ታምብኔል ላይ ዛት ማች እንዲጥቃቅን ነገር ባንጠቀም ይመከራል። ስለዚህ እንደዚህ እናደርጋለን ማለት ነው። ችኛን ኖቬምበር ና የምትለዋን ደግሞ በዩቲዩብ ስም ልቀይራት። በዩቲዩብ ስም ቀይራት። ስቱዲዮ እንላለን። ሴንተር ነገር ባሲዛት እንደዚህ ኦኬ። ያው ዛት ማች የሚጠቅመኝ አይነት አይደለም። ስለዚህ እነዚህ እንዳለ ደለት አለኝ ማለት ነው። ዴሊት ሚውዚክ ትላለች። ብዙም አትደብርም። እችኛ ታምራለች። ሚውዚክ ምናምን ፓስ የሚል ሚዝ ላይ መስል እነዚህን አልፈልጋቸውም እንዳለ አልጓሄድን። ዴሊት ኦል ሙዚክ ቴክስት ስሞልስት ዋንስ ምንም የማይሰጥልኝም ማለት ነው። ዲሊት አያስፈልገኝም። ዲሊት ዌብሳይት ዲሊት ማድረግ ነው። ስለዚህ እንደምታዩት ክሊን የሆነ ታምብኔል መቶልኛል ማለት ነው። ስለዚህ እስኪ የራሴን ደግሞ የዩቲዩቡን ሎጎ ላስገባ ማለት ነው። እስኪ የራሴ ፎልደር ላይ እዚህ ሎጎ የራሴ ሎጎ ሎጎ ቴክስት ያለኝ አለ። የት ጋ ነው? ትራንስፓረንት የሆነ ኢሜጅ ማስገባት ይቀለናል። እዚህ ትራንስፓረንት የሆነ ፒኤንጂ ፋይል ነው። እንግዲህ ሎጓችሁ እንደዚህ ብታስቀምጡ ቶሎ ፋይንድ ላወርጋችሁ ቶሎ ለመጠቀም ይጠቅማችኋል ማለት ነው። እዚህ ኮንትሮል ቲ በማለት እንዲያሳንሳት አለኝ። እዛ ኢንተር። ከዛ በኋላ ደግሞ እስቲ ከለሩን ለመቀየር ብላክ እንዲሆን የፈለግኩት ስለዚህ ኤፌክስ ውስጥ ከለር ኦቨር ላይ እንለዋለን። ከለሩን ጥቁር ልም ያለ እናደርግና ኦኬ ኦኬ። እንደምታዩት ሎጎውም በደንብ ይታያል ጥቁር ስለሆነ ማለት ነው። እዛ አልቲዤ ክሊክ አድርጌ በመውሰድ ኮፒ አድርጌ ኮንትሮል ቲ አሳንሰዋለሁ። አሁንም ሳታች ኮርነር ላይ ብትሆን እዚህ ጋር ከርብስቶን ወክዌው ላይ አሪፍ የምትመጣ ይመስለኛል። ስለዚህ ኢንተር። በጣም አሪፍ። ስለዚህ ኦንላይን ሾ ምናምን የሚለው ብዙም አያስፈልገኝም፣ ግን እስቲ እንዳለ ይህን ጥቁር ላገው እና ብላክ ቢሆን እንዳለ አንድ አይነት ስሜት ይሰጠዋል። ቦልድ ባደርጋት ደግሞ ሞር ጎላ ብላ ትወጣለኛለች። ሉሚን የምትለዋል ክሊክ አድርጋለው። ሲት አይ ቲንክ በጣም ጥሩ ታምብኔል የሆነ ይመስለኛል። ዚስ ጉድ ቴንክ ዩ ጋይስ ቴንክ ፎር ስቴይን ቱንድ ዊዝ አስ። አመሰግናለሁኝ በጣም ላይክ ሼር ሰብስክራይብ በማድረግ ሌሎች ቪዲዮዎችንም በማየት የተለያዩ እውቀቶችን ያገኙበት። Thank you. Have a good one.